ሰላም እንዴት ናችሁ? በዚህና በሚቀጥለው ቪዲዮስ ሞራል ኤንድ ሲቲዝንሺፕ ኤዱኬሽን ሞጁሉን የምናይ ይሆናል። ቻፕተር 1 እንግዲህ አንደርስታንዲንግ ሲቪክስ ኤንድ ኤቲክስ የሚለውን ይሆናል። ስለ ሲቪክስ እና ኤቲክስ መረዳት የሚለው ሲሆን ቻፕተር ኢንትሮዳክሽን ዚስ ቻፕተር ኢዝ አን ኢንትሮዳክቶሪ ፓርት ዌን ሰም ተርምስ አር ኮንሴፕቹዋላይዝድ እንግዲህ ተርምስ ኦር ወርድስ ላይክ ሲቪክስ ኤዱኬሽን ሲቲዝንሺፕ ኤቲክስ ኤንድ ሞራሊቲ ዊል ቢ ዲፋይንድ። እንግዲህ በዚህ ቻፕተር በዋናነት የምናየው እንግዲህ ስለ ሲቪክስ ኤዱኬሽን ማለት ምን ማለት ነው፣ ሲቲዝን ማለት ምን ማለት ነው፣ ሲቲዝንሺፕስ ማለት፣ ኤቲክስ ማለት፣ ሞራሊቲ ማለት ምን ማለት ነው የሚሉ እነዚህ ኢቲካል ተርሞችን ዲፋይን የምናደርግበት ቻፕተር ነው ማለት ነው። ዘ ሪሌሽን ቢትዊን ሲቪክ ኤንድ ኤቲክስ እንግዲህ ሲቪክስ እና ኤቲክስ ያላቸውን ሪሌሽን ጎሉን የምናይ ይሆናል። እንዲሁ ደግሞ ጉድ ሲቲዝን ማለት ነው የሚለውን ነገር የምናይ ይሆናል ማለት ነው በዚህ ቻፕተር። እንግዲህ እንዳጠቃላይ ቻፕተሩ የራሱ የሆነ ኦብጀክቲቮች አሉት ወይም አላማዎች አሉ። After successfully completion of this chapter, students will be able to እንግዲህ ቻፕተር ከጨረሳችሁ በኋላ you have to define civics education, ethics and morality. You have to differentiate civic education from ethics. You have to discuss the goal of civics and ethics, enumerate and explain competence of a good citizenship or a good citizens and evaluate yourself in line with this competence. And also you have to use critical thinking, interpersonal skill and ethical theories to make judgment on moral issues and dilemmas, right? እነዚህ አይነት ኢሹዎች ወይም ዲፋይን ታደርጋላችሁ ወይም ዲስከስ ታደርጋላችሁ ማለት ነው። ከመጀመሪያው ስናይ እንግዲህ ዲፋይኒንግ ሲቪክስ ኤቲክስ ኤንድ ሞራሊቲ የሚለውን ስናይ ሲቪክ ኤዱኬሽን ከሚለው እንጀምራለን። ሲንስ ሂውማን ቢንግስ ኢዝ a social animal and couldn't live alone, right? እንግዲህ ሰዎች የተፈጥሮ ምን ናቸው? ሂውማን አር ዋት ሶሻል አኒማልስ ናቸው። በአንድ ላይ የሚኖሩ አኒማሎች ናቸው። ኤንድ ኩድ ኖት ሊቭ አሎን ብቻቸውን መኖር አይችሉም። አንድ ሰው ብቻውን ሊኖር አይችልም ማለት ሂ ኦር ሺ ሃዝ ሪስፔክት ሰርቴን ፋንዳሜንታል ፕሪንሲፕል and values to live together with his or her fellow being and consequently build peaceful society and lead prosperous life። እንግዲህ አንድ ሰው የተሳካለት ህይወት ወይም አሪፍ ህይወት ለመኖር ምን የሆኑ ፋንዳሜንታል ፕሪንሲፕሎች ወይም ሩሎችን ወይም የሆኑ ቫሊዎችን ከሶሳይቲ ጋር የሚሄዱ ቫሊዎችን ማክበር አለበት ማለት ነው። as John Stuart Mill ምንድነው ያለው? describe a progressive and peaceful setting subsists in a given society as far as the society develop the quality of its members and generate a good citizens ብሎ ዲፋይን ያደርገው ማለት ነው። progressive and peaceful setting subsists in a given society as far as the society develop the quality of its members። እንግዲህ ሶሳይቲዎች ምን መሆን አለባቸው? ፒስፉል የሆኑ ሴቲንጎችን ማለት ምክር ሊያገኙ ይገባል ወይም እንደዚህ አድቫይስ ሊያገኙ ይገባል። ምክንያቱም ኳሊቲ ኦፍ ኢትስ ሜምበርስ ዲተርማይን እና ጉድ ሲቲዝን ማፈራት አለበት ነው የሚለው። አሪፍ ዜጋ ለማምረት ምክሮችን ማግኘት አለበት ብሎ ነው። አርስቶትል ደግሞ እንደዛው ምን ይላል? added that citizens of a state should always educated to suit the constitutions of state። እንግዲህ የአንድ ሀገር ዜጋ ለመባል እንግዲህ ህጎችን ማክበር አለበት የኮንስቲቱሽን። እነዛን ደግሞ ለማክበር ምን መሆን አለበት? መማር አለበት ነው። ስለ ኮንስቲቱሽን ማወቅ አለበት ነው የሚለው። accordingly creating good citizens has been the prior concern of many states including Ethiopia. This is because good citizens are made not born, right? እንግዲህ በቅድሚያ ወይም ከሁሉም በበለጠ ምን መሆን አለበት? አሪፍ የሆነ ሲቲዝን ላንድ ስንትን ያስፈልጋታል ማለት ነው። አሪፍ የሆነ ዜጋ ለአንድ ሀገር መሰረት ነው ማለት ነው። ለምሳሌ ኢትዮጵያም ቢሆን ይህ ጉዳይ የሚያስፈልጋት ይሆናል ማለት ነው። over the years different terms have been used in an attempt to capture and describe the educational experience that deals with the task of developing democratic minded citizens። እንግዲህ ከብዙ ጊዜ በኋላ over the years ማለት ብዙ ጊዜ ሆኖታል ነው። different terms have been developed in attempt to capture and describe the educational experience that deal with the task of developing democratic minded citizens። democratic minded የሆነ ሲቲዝን ለመፍጠር እንግዲህ
ብዙ እንትን እንዳሉ ነው የሚያሳየው። እዚህ subject assumed different names and purpose depending on countries, ideologies and those the defining of disciplines vary across states። እንግዲህ ለምሳሌ ይሄ እንግዲህ ሲቪክስ ባህሪ ትምህርት የምንለው ሲቪክስ ኤንድ ኤቲካል ኤዱኬሽን የምንለው አሁን ወይም ሞራል ኤንድ ሲቪክ ኤዱኬሽን ብለን የምንማረው በተለያየ ሀገር ምንድን ነው የተለያየ መጠሪያ ቢኖርም እንኳ ይሄ ዋናው ዓላማ ምንድን ነው? in order to develop ዲሞክራቲክ ማይንድ ሲቲዝንስ በቃ ከዲሞክራቲክ የሆነ ሲቲዝንስ ዲቨሎፕ ለማድረግ በጣም ወሳኝነት እንዳለው ነው የሚናገረው። ለምሳሌ ይሄ ተርሞች በተለያየ ሀገር ብዙ አይነት መጠሪያ አሉ። ለምሳሌ ራይት ኤዱኬሽን ተብሎ በሳውዝ አፍሪካ ይጠራል። ሲቲዝንሺፕ ኤዱኬሽን ተብሎ በዩናይትድ ስቴትስ አሜሪካ እና ጀርመን ይጠራል። ሲቲዝንሺፕ ኤንድ ካራክተር ኤዱኬሽን ተብሎ በሲንጋፖር ይጠራል። ሲቪክ ኤንድ ኤቲካል ኤዱኬሽን ተብሎ ደግሞ በኢትዮጵያ ይሰጣል። የተለያየ ኔም ቢኖረውም እንኳ ግን ምንድን ነው ዋናው ዲሞክራቲክ ማይንድ ያለው ሲቲዝን ለማፍራት ያለ ስትራይቪንግ ነው ማለት ነው፣ ወይም ጥረት ነው ማለት ነው። እነዚህ ጥቂቶች ናቸው እንጂ በተለያየ ሀገር የተለያየ መጠሪያ እንዳለው ነው የሚያሳየው። the most cited definitions of ዋና እንግዲህ definitions of a civic education is an education that studies about the right and responsibility of a citizens of a politically organized group of people, right? እንግዲህ ዋናው ምንም ቢሆን እንኳን ዋናው የሲቪክ ኤንድ ኤቲካል ኤዱኬሽን ዋናው ዴፊኒሽን ምንድን ነው? ስለ ራይት እና ሪስፖንሲቢሊቲ ኦፍ ሲቲዝንስ ለማጥናት ነው። ምን መሆን አለበት ደግሞ? ፖለቲካሊ ኦርጋናይዝድ የሆነ ያ ደግሞ ፖለቲካሊ ኦርጋናይዝድ ለሆነ ስቴት ስለ መብታቸውና ስለ ግዴታቸው ወይም ኃላፊነታቸውን ማሳወቅ ነው። yes so people different writers define it in many way በተለያየ አገላለጽ እንግዲህ በተለያየ ጊዜ በተለያየ ሰዎች የተለያየ ነገር ዲፊኒሽን ተሰጥቶታል። for instance ፓትሪክ የሚባል ሰው define civic education is as the knowledge of what constitution, the principle, value, history and application to contemporary life ነው የሚለው። እንግዲህ civic and ethical education የሚለው ምንድን ብሎ ነው ይሄ ፓትሪክ የተባለው ፈላስፋ ዲፋይን ያደርገው? ሲቪክ ኤዱኬሽን ማለት ምንድን ነው? ኖሌጅ ነው። ኖሌጅ ኦፍ ዋት ስለምን? ስለ ኮንስቲቱሽን እንዲሁ ደግሞ ስለ ፕሪንሲፕል ወይም ሩሎች፣ ቫሊዎች፣ ሂስትሪዎች ስለነዛ ያለን እውቀት ነው የሚለው። ሲቲዝንሺፕ ኤዱኬሽን ካን ቢ ዋት አንደርስቱድ አስ ዘ ኖሌጅ። እንግዲህ ሲቪክ ኤዱኬሽን ምን ብለን እንግዲህ ልንረዳው እንችላለን? ዘ ኖሌጅ Yes, citizenship education can be understood as the knowledge, the means and activities designed to encourage students to participate actively in democratic life, accepting and exercising their rights and responsibility. እንግዲህ ሲቲዝንሺፕ ኤዱኬሽን ወይም የዜግነት ትምህርት የምንለው ነገር ምንድን ነው? ስለ ምንድን ነው? ስለ እውቅና የማግኘት መንገዱን የማግኘት ወይም ተግባር ነው። ምን ለማድረግ ነው? ተማሪዎች ሊሆን ይችላል ወይም ሶሳይቲ ምን እንዲሆን ፓርቲሲፓንት እንዲሆን ወይም ተሳታፊ የሆነ ንቁ ተሳታፊ የሆነ በዲሞክራሲ ላይፍ ወይም በዲሞክራሲ ስርዓት ውስጥ ተሳታፊ የሆነ ዜጋ ለመፍጠር እንዲህ ደግሞ የተለያየ አክሴፕት የሚያደርግ ሁሉን ነገር የተለያየ ሶሳይቲዎች ኢኳሊ አክሴፕት የሚያደርግ ኤክሰርሳይዝ የሚያደርግ ምኑን ራይቱና ሬስፖንሲቢሊቲ መብቱና ግዴታውን የሚጠቀም ዜጋ ለመፍጠር ነው ማለት ነው። ዩናይትድ ኔሽን ዲቨሎፕስ ፕሮግራም 2004 ላይ ማለት ነው ዲፋይን ሲቪክ ኤዱኬሽን ምን ነው የሚለው? ዌይ ኦፍ ለርኒንግ ፎር ኤፌክቲቭ ፓርቲሲፔሽን ኢን ዲሞክራቲክ ኤንድ ዲቨሎፕመንት ፕሮሰስ። እንግዲህ ዌይ ነው የሚለው መንገድ ነው። ዌይ ኦፍ ለርኒንግ ምን ለማድረግ? ኤፌክቲቭሊ ፓርቲሲፔት ለማድረግ ንቁ የሆነ ተሳትፎ ለማድረግ በምን? በዲሞክራሲ እና ደግሞ በእድገት በብልጽግና ፕሮሰሶች ላይ ሂደቶች ላይ ማለት ነው። ኢን ሂስ ፓርት አግረዋል የሚባል ሰው ደግሞ ነበረ። እንግዲህ የምናያለው ሊንክድ ሲቪክ ኤዱኬሽን ቱ ዘ ዲቨሎፕመንት ኦፍ አይዲያስ የአይዲያዎች የሀሳቦች እድገት፣ ሀቢት የልማዶች ቢሄቪየርስ ባህሪያት ኤንድ ዩዝፉል አቲቲዩድስ ኤንድ ዘ ኢንዲቪዱዋልስ ዊች ኢናብልስ ሂም ቱ ቢ ዩዝፉል ሜምበር ኦፍ ዘ ሶሳይቲ። እንዲሁም ደግሞ አንድ ሰው የሆነ ቫሊ ያለ ሰው ወይም ለአንድ ሀገር በጣም ጥቅም የሚሰጥ ሰው ወይም ፖዚቲቭ የሆነ አቲቲዩድ ይዞ እንዲኖር የሚያደርጉ ወይም የተለያየ ጥሩ የሆነ ልምዶችን አይዲያዎችን ቢሄቪየሮችን ዲቨሎፕ እንዲያደርግ የሚጠቅም ነው ማለት ነው። ስቲል ዘ ሳብጀክት ማተር ካን ቢ ኦልሶ ዲፋይንድ አስ ዘ ፕሮሰስ ኦፍ ሄልፒንግ It's the process of helping young people acquire and learn to use skills, knowledge, and attitudes that will prepare them to be competent and responsible citizens through their life. እንግዲህ ዋናው ደግሞ ምንድን ነው የሚለው? It's process ሂደት ነው።
ምን ወጣቱን የመርዳት ወጣቱን አሪፍ ኖሌጅ እንዲኖረው እንዲማር ጥሩ የሆነ ኖሌጅ እንዲኖረው ጥሩ የሆነ ስኪል ወይም የሆነ ሙያ እንዲኖረው እውቀት እንዲኖረው ወይም ፖዚቲቭ አቲቲዩድ እንዲኖረው ምን ለማድረግ ኮምፒተንት እንዲሆን እነዛ በቃ ተሳታፊ የሆነ የሚሰራ ወጣት ለመፍጠር እንዲሁ ደግሞ ኃላፊነት የሚሰማው ዜጋ ለመፍጠር ማለት ነው። በህይወታቸውም ሰክሰስ የሆነ ለሀገራቸውም ለራሳቸውም ለማህበረሰባቸውም ጠቃሚ የሆኑ ሲቲዝኖችን ለመፍጠር በጣም ትልቅ ቫልዩ አለው ነው የሚለው ሲቪክ ኤዱኬሽን የሚለው እንጂ ሲቪክ ኤዱኬሽን ማለት ዝም ብለን ግሬድ እንድናመጣ ኤቢ እንድናመጣ ብቻ ሳይሆን ራይት የሆነ አቲቲዩድ እንዲኖረን ለማድረግ ነው ማለት ነው ዋና ዓላማው። Actually, these different concepts and meanings were used to differentiate between a maximal and a minimal civic education. እንግዲህ እነዚህ ከላይ እንዳየነው ዲፊኒሽኖች እነዚህ ዲፈረንት ኮንሴፕቶች ምን ይሰጣሉ? ሚኒንግ ይሰጣሉ፣ ትርጉም ይሰጣሉ። ለምን ዲፈረንሺየትም ያደርጋሉ፣ ልዩነት ይፈጥራሉ። ይሄ ማክሲማል እና ሚኒማል ሲቪክ ኤዱኬሽን የምንለው አለ። የሆነ በጥልቅና ራፍሊ የሆነ ወይም ተላይ የምንማረው አይነት። ለምሳሌ ሚኒማል ኮንሴፕት ኦፍ ሲቪክ ኤዱኬሽን የምንለው ምንድን ነው? ኮንተንት ሊድ የሆነ በመጽሐፍ ለምሳሌ ይሄ ሞጁል አለ። ልክ በዚህ ሞጁል ርዕሶች ብቻ የምንማር አይነት ከሆነ ኮንተንት ሊድ ይባላል። ቲቸር ቤዝድ የምንለው መምህሩ ብቻ የሚያስተምረን ወይም ከእውቀት ፍሎ የሚያደርግ ከመምህሩ ወደ ተማሪዎች ብቻ ወይም ከአንድ ሰው ወደ ማህበረሰቡ ብቻ ከሆነ ይህ ቲቸር ቤዝድ እንለዋለን። ሆል ክላስ ቲቺንግ የምንለው ልክ ክላስ ሁሉም ክላስ ብቻ ከሆነ ይህም ሆል ክላስ ቲቺንግ እንለዋለን። ኤግዛሚኔሽን ቤዝድ አሰስመንት ከሆነ ደግሞ ልክ እኛ ደግሞ ኢቫሉዌት ለምሳሌ አንድ ሰው ሲቪክ ኤንድ ኤቲካል ወይም ሞራል ኤንድ ሲቪክ ኤዱኬሽን የሚለውን ምን ያህል ተረድቷል የሚለውን ለማስረዳት በአሰስመንት በማርክ ልክ ኤ ካመጣ ጥሩ ኤቲክስ አለው ወይም ሞራል አለው፣ ቢ ካመጣ ልክ እንደዛ ብለን ኢቫሉዌት የምናደርግ ከሆነ ኤግዛሚኔሽን ቤዝድ እንለዋለን። ይህ ምንድነው? ሚኒማል ኮንሰፕት ማለት ሚኒማል ሲቪክ ኤዱኬሽን እንለዋለን። ይህም ወይም ሚኒማል ኮንሰፕት እንለዋለን። ኤዱኬሽን ሲቪክ ኤዱኬሽን ሚኒማሊ ስንማር እንደዚህ ነው። ሃዌቨር ነገር ግን ማክሲማል ኮንሴፕት ኦፍ ሲቪክ ኤዱኬሽን የምንላቸው ግን ኢዝ ኤዱኬሽን ምን ኮምፕራይዝድ ኦፍ ኖሌጅ ነው። እውቀት ቤዝድ ያደረገ ከሆነ ቫሊዎችን እንደዚህ የተለያዩ የማህበረሰቡን ቫሊዎችን ስኪሎችን ክህሎት የምንለው ነገር ኤንድ ኤም ቱ ፕሪፔር ስቱደንትስ ፎር አክቲቭ እንዲሁ ደግሞ ተማሪዎችን ሆነ ማህበረሰቡን ኤም የሚያደርገው ምንድነው? ዓላማው ምንድነው? ስቱደንቶች አክቲቭ የሆነ ፓርቲሲፓንት እንዲሆኑ ሪስፖንሲብል ፓርቲሲፔሽን እንዲኖራቸው ወይም ንቁ የሆነ ተሳትፎ እንዲኖራቸው ኃላፊነት የሚሰማው ዜጋ ለመፍጠር ከሆነ ግን ይህ ማክሲማል ኮንሴፕት ነው። ራይት ሶ unlike narrow ወይም minimalistic civic education, it extends learning beyond curriculum and classroom to all activities inside and outside school. እንግዲህ ይሄ ከሚኒማል ኮንሴፕት ወይም ናሮ ከምንለው ከዚህ መምሮ ከሚያስተምረን አሰስመንት ኤቢሲዲ ግሬድ የምንለው ነገር እንደዛ አይነት ከሱ በበላይ በበለጠ ቢዮንድ ነው የሚለው። ከሱ በበላይ ይሄ ከካሪኩለም ውጭ ነው፣ ቢዮንድ ካሪኩለም ነው የሚሰጠን። ይሄ ማክሲማል ኮንሴፕት የምንለው ክላስሩም ሊሆን ይችላል፣ ኢንሳይድ እና አውትሳይድ ነው። ከክላስ ውጭም ከክላስ ውስጥም ነው። በትምህርት ቤት ውጭ ማለት ነው። ሶ ኢን አዲሽን ኢት ኢዝ ሃይሊ ዲፔንድ ኦን ኢንተራክቲቭ ቲቺንግ ነው። ኢንተራክቲቭ ቲቺንግ ማለት እውቀት ከመምህሩ ወደ ተማሪው ወይም ከአንድ ሰው ወደ ማህበረሰቡ ብቻ ሳይሆን ከማህበረሰቡ እውቀት ያለው ሰው ልክ ሁሉም የሆነ መወያየት አይነት ነገር ከሁለቱም ሶርስ የሆነ ኢንተራክሽን የሆነ ውይይት ዲቤቲንግ ያለበት ዲስከሽን ያለበት ዲቤቲንግ መወያየት ያለበት ክርክር ያለበት እንዲሁ creations of many opportunity for students to participate effectively, right? So minimal እና maximal concept ይህን ይመስላል ማለት ነው። So the definition and nature of ethics and morality የሚለውን ደግሞ ስናይ እንግዲህ ethics and morality የሚለውን definition በምናይበት ጊዜ ethics is a branch of philosophy that ethics is a branch of ethics ምንለው እንግዲህ ምንድነው? it's a branch of philosophy የፊሎሶፊ ክፍል ነው that attempts to understand people's moral belief and action. yes የሰዎችን understand people's moral beliefአቸውን ለመረዳት የሚጥር and actionአቸውን የሚረዳ ነው። this module use the term ethics and morality, ethical and moral interchangeably, right? So although traditionally ethics describes the process, ethics ምንለው ግን በባህላችን traditionally ምንድነው? the process of thinking about people's morality ስለ ማህበረሰቡ ሞራሊቲ የማወቅ ሂደት ምንድነው? ወይም የመገንዘብ ሂደት ምንድነው? ኤቲክስ እንለዋለን። ሶ ኤቲክስ ኦር ሞራል ፊሎሶፊ
consider theories about what human beings are capable of doing alongside accounts of what they ought to do if they are to live in an ethically good life, right? So ethics also explores the meaning and ranking of different ethical values such as honesty ምንላቸውን አውቶኖሚ ምንላቸውን ኢኳሊቲ ጀስቲስ ምንላቸውን ምን ያደርጋል ራንክ ያደርጋል ኤቲክስ ምንለው ነገር ያወዳድራል ወይም ደረጃ ይሰጣቸው ሆነስቲ ምንለውን አውቶኖሚ ራስ ገዝነት ኢኳሊቲ እኩልነት እንዲህ ደግሞ ጀስቲስ ፍትሃዊነት ምንላቸውን ምን ይሰጣል ሚኒንግ እና ራንኪንግ ይሰጣል ትርጉምና ደረጃ ይሰጣቸዋል ማለት ነው and it considers ethical quadrics that human beings face in the course of living their own independent but also socially interdependent life ነው እንግዲህ ሰው ልጅ ሊኖር የሚችለው በሁለቱም ሳይድ ነው ብቻውን መኖር አይችልም ብለናል ኢንተርዲፔንደንት ወይም ከማህበረሰቡ ጋር አብሮም እንዲሁ ደግሞ ኢንዲፔንደንትሊም መኖር የሚችለው አለ so እዚህ ጋር እንደምናየው ethics or moral philosophy considers theories about what humans beings are capable of doing የሚለው ነው ethics or moral philosophy ምንለው ምንድነው የሚያጠነው what human beings are capable of doing alongside accounts what they ought to do if they are to live an ethically good life እንግዲህ የሰው ልጆች ምን ማድረግ ይችላሉ ኢቲካሊ በሆነ ላይፍ ከሶሳይቲ ጋር የሚኖሩ ቢሆን የሚለውን ነው ማለት ነው so ethics may share common grounds with love ethics ምንለው እንግዲህ may share common ground with love religious belief popular opinion and professional codes and the dictates of the authority figures but it is broader than all of this and other a set of tools and values against which their appropriateness can be evaluated እንግዲህ civic ethics ምንለው ነገር ከምንድነው ከላው ከምንለው ከህግ ጋር ከሪሊጂየስ ቢሊፍ ወይም እምነታዊ የሆነ እምነቶች ከእምነት ህጎች ጋር ወይም አስተሳሰቦች ጋር ፖፑላር ኦፒኒየን ከአስተሳሰቦች ጋር የተለያየ ኦፒኒየኖች አሉ የግል አስተያየቶች ጋር ፕሮፌሽናል ኮድስ ምንላቸው ደግሞ የመስሪያ ቤት ህጎች ወይም ደንቦች ጋር እንዲሁ ደግሞ የተለያየ አውቶሪቲዎች ወይም ሃይራርኪዎች ምን የሚገናኝበትን ይገናኛል የሚለው ወይም ተመሳሳይ ነገር ሼር ያደርጋል ነው ግን ምንድነው ከሁሉም በላይ ደግሞ ይሰፋል ነው የሚለው broader ነው and offer a tool and value against which their appropriateness can be evaluated ከነዚህም አልፎ ደግሞ ቱል ልክ አሴ ቱል ይጠቀሙታል ማለት ነው ኤቲክስ እንደ መሳሪያነት ያገለግላል ምን ለማድረግ እነዛ ኮዶች ለምሳሌ ፕሮፌሽናል ኮድ ወይም ፖፑላር ኦፒኒየኖች ወይም ሪሊጂየስ ቢሊፎች ወይም ላዎች ህጎች እነዚህ ትክክል ናቸው ወይስ አይደሉም ወይስ በምን አይነት ሁኔታ ነው መውጣት ያለባቸው የሚለውን ነገር ምን ትክክለኛነታቸውን ይገመግማሉ እንደ መገምገሚያ እንጠቀማለን ማለት ነው so invariably all ethical questions involved decisions about what one should do in a specific instance right notice the word should ethical questions are not concerned with what one would do an ethically psychological concern but what one ought to do judgment about such decisions are generally expressed with words like right and wrong should and ought or obligation and duty ሚሎችን ይህ ሚለው እንግዲህ ምንድነው civic education civics ወይም ethics ምንለው ነገር ምንድነው አንድ ሰው ምን ማድረግ አለበት ሳይሆን ምን ማድረግ ይገባዋል የሚለውን መልስ ለመመለስ የሚጥር ነው ማለት ወይም የሆነ ወይ የሚሰጥ ማለት ነው so occasionally the term occasionally the term ethics is used interchangeably with morals እንግዲህ ኢቲክስ ምንለው ብዙ ጊዜ ከሞራል ከምንለው ጋር ኢንተርቼንጀብሊ ወይም በጥምርተኝነት ወይም ሞራል ለማለት ኢቲክስ እንላለን ኢቲክስ ለማለት ሞራል እንላለን ማለት ነው ብዙ ጊዜ ማለት ነው በተለምዶ በቢዝነስ or medical ethics for example is generally synonymous with moral although this is acceptable ምንም እንኳን ተቀባይነት ቢኖረው precise usage would apply the term moral and moral
ሞራል ኦፍ ቱ ዘ ኮንዳክት ኢትሰልፍ ነው። እንግዲህ ሞራል ምንለው ወይም ሞራልስ ምንለው ግን ምንድነው? ምንም እንኳን እንደዛ ቢሆን ልዩነት አላቸው ነው። ሶ ሞራል ምንለው ወይም ዘ ተርም ሞራል ወይም ሞራልስ ምንለው ምንድነው? ኮንዳክት ኢትሰልፍ ነው። ያ ነገር ባህሪው ስለዛ ባህሪው የሚያጠና ነው ማለት ነው። ያ ባህሪ ምንድነው የሚለው ስፔሲፊክ ነው ወይም ፕሪሳይስ የሆነ ነው። በት ወይም ዌል ዘ ተርም ኢቲክስ ወይም ኢቲካል ምንለው ግን ምንድነው? ሪፈርስ ዘ ስተዲ ኦፍ ዘ ሞራል ኮንዳክት ኦር ዘ ኮድ ዛት ዋን ፎሎ። አጠቃላይ ሞራል ኮንዳክት ምንላቸው በአጠቃላይ አንድ ሰው ሊከተለው የሚገባውን ህግ የሚያስቀምጥልን ከሆነ ግን ኢቲካል ወይም ኢቲክስ እንለዋለን። ግን ሞራል ወይም ሞራልስ የምንላቸው ግን ምንላቸው? ስፔሲፊክ ናቸው። የሆነን ኮንዳክት ለምሳሌ መስረቅ ጥሩ አይደለም ሚል ከሆነ ስለ መስረቅ የሚለው ነገር የሚያጠና ከሆነ ወይም ስለዛ ጉዳይ ስለ መስረቅ ከሆነ ግን ሞራል እንለዋለን ወይም ሞራልስ እንላለን። ግን አጠቃላይ መስረቅ አጠቃላይ ብዙ መስረቅ ሰው መግደል ምናምን የሚሉ አጠቃላይ ስለነዛ የሚያጠና ከሆነ ግን ምን እንለዋለን? ኢቲካል ወይም ኢቲክስ እንለዋለን። ሶ ይህ ማለት ነው those the specific of act of telling the color you wear home could be described as moral or immorals። ይህ ሞራል ወይም ኢሞራልስ ምንለው ምንድነው? ስፔሲፊክ የሆነ አክት ነው። የሆነ አንድ አክሽን ነው። አንድ የሆነ ሲንግል የሆነ አክሽን ነው። ግን but what makes any act moral or immoral, right or wrong, falls within province of ethics። እንግዲህ ያኛው ሞራል ኮንዳክት ትክክል ነው አይደለም ስህተት ነው የሚለውን ነገር የሚያጠና ከሆነ ግን ምንድነው? ኢቲክስ እንለዋለን ማለት ነው። When we speak of moral problems, then we generally refers to specify problems such as is lying ever right or is stealing always wrong እንላለን። when we speak moral problem ከሆነ then we generally refers to specific የሆነ problem ነው። ልክ ቅድም እንዳልኩት ስለ ሞራል ወይም ስለ ሞራልስ የምናወራ ከሆነ ምንድነው refers to ማን ስፔሲፊክ ፕሮብለምስ ነው። አንድ የሆነ ሲንግል የሆነ ፕሮብለም ወይም የሆነ ጥቃቅን የሆነ ነገር አንድ ነገር ሊሆን ይችላል። ስለነዛ የምናወራ ይሆናል። ለምሳሌ መዋሸት ትክክል ነውን ወይም መስረቅ ትክክል ነውን የሚለውን ነገር ስናጠና ሲንግል የሆነ ፕሮብለም ነው አይደል? ያ ምንድነው? ወይም ስፔሲፊክ ነው አይደል? ይሄ ምንድነው? ሞራል ወይም ሞራል ፕሮብለምስ እንለዋለን። ኢን ኮንትራስት በተቃራኒው ደግሞ ምንድነው? we can look at ethical problems as being moral, general and theoretical። እነዚህ ግን ሞር ጀነራል ናቸው። ኢቲካል ፕሮብለሞች ግን ምንድናቸው? being what more general በጣም ጀነራል እና ምን ናቸው? theoretical ናቸው፣ ሰፋ ያሉ ናቸው ማለት ነው። so what makes any act such as lying or stealing right or wrong ምንድነው? መስረቅ ማንኛውም አክሽን ለምሳሌ መስረቅና መዋሸት ትክክል ወይም ስህተት የሚያደርጋቸው what makes any entity good ምን ነገር ነው አንድን ነገር ጥሩ ሊያደርገው የሚችል እንደዚህ አይነት ሰፋ ያለ ፕሮብለም የምናጠና ከሆነ ደግሞ ምንድን ነው? ኢቲካል ፕሮብለምስ እንለዋለን ማለት ነው። ኢቲካል ፕሮብለምስ right። so in short ባጭሩ ስናየው morality refers to the degree to which an action conforms to a standard or a norm of human conduct ነው። እንግዲህ ልክ አጠር አድርገን ስናየው ሞራሊቲ የምንለው ነገር ምንድነው? refers to the degree which an action conforms to a standard or norm of human conduct። ሞራሊቲ የምንለው አንድ አክት ወይም የሆነ ተግባር ከስታንዳርድ ወይም የሆነ ለምሳሌ በሶሳይቲ የሆነ ህግ አለ ስታንዳርድ ወይም የሆነ ኖርም የምንለው ነገር ከዛ ምን ያህል የተቀራረበ ነው ወይም ምን ያህል ይርቃል ያ አክሽን። ለምሳሌ በአንድ አካባቢ ጀስት የሆነ ህግ ሊኖር ይችላል በባህል አመጋገብ ወይም አለባበሳችን። ስለዛ ስፔሲፊክ የሆነ ከዛ ከአመጋግባችን ምን ያህል ከሶሳይቲ ከመጣንበት ማህበረሰብ ጋር ይገናኛል፣ አለባበሳችን ምን ያህል የተለየ ነው ወይም አንድ አይነት ነው የሚለውን ነገር ስናጠና ይህ ምንድነው? ከዛ ጋር ምን ያህል ኮንፌርም አድርጓል ወይም ተመሳሳይነት ኖሯል፣ ምን ያህል ዲግሪው። ያን በምናጠናበት ጊዜ ምንድነው ሞራሊቲ እንለዋለን። ግን ኢቲክስ የምንለው ደግሞ ምንድነው? the philosophical study of values and
of what constitute good and bad human conduct በአጠቃላይ የሰው ልጅ ምንድን ነገር ነው ጥሩና መጥፎ ባህሪ የሚለውን ነገር የሚያጠና ከሆነ ስተዲ የሚያደርግ ከሆነ ምንድን ነው ቫልዩዎችን ስተዲ የሚያደርግ ከሆነ ኤቲክስ እንለዋለን ማለት ነው። ሶ in dealing with a human's conduct from the perspective of obligation and value, ethics investigates a variety of related concerns. Among them are whether a standard of morality exists that applies to all people at all time, everywhere. The precise nature of moral responsibility is a condition under which one is morally accountable or responsible, and the proper end of law የሚለውን ነገር የሚያጠና ነው ማለት ነው። So when ethics use words like good or right to describe persons or action, they generally means that the person or action conforms to some standard. እንግዲህ በኤቲክስ ኤቲሲስቶች ወይም ኤቲክስ የሚያጠኑች ምንድን ነው የሚሉ አንድን አክሽን ጥሩ ነው ወይም በጣም ደስ ይላል ወይም ጥሩ ነው ትክክል ነው ሲሉ ያን አክሽን ወይም ያን ፐርሰን ወይም አክሽኑን የሚሰራውን ሰው ወይም የሰራውን ስራ ምን እያሉ ነው ከስታንዳርዱ ጋር በጣም ኮንፊርም ያደርጋል እያሉ ነው ማለት ነው። ሶ ጉድ ፐርሰን ኦር አክሽን ሃዝ ሰርቴን ዲዛይረብል ኳሊቲስ እንግዲህ አንድ ጥሩ የሚባል ሰው ወይም የሆነ ጥሩ የሚባል አክሽን ምን አለው በጣም ተወዳጅ የሆነ ኳሊቲ ይኖረዋል ማለት ነው። ሶ ኤቲሲስት often disagree about the nature of those standard and desirable qualities and follow different paths in establishing standards and discovering which quality are desirable for purpose of understanding. Though we can view ethics as divided into two fields. እንግዲህ በአጠቃላይ አሁን በሚመጣው ሌላ ቻፕተር የምናየው ይሆናል። ኤቲክስ ምንለው ምንድነው በሁለት እንከፍለዋለን። ምን ብለን ኖርማቲቭ ኤቲክስ እና ኖርማቲቭ ኤቲክስ ብለን የምንከፍለው ይሆናል ማለት ነው። ሶ በአጠቃላይ እንግዲህ ለማየት ያህል ጀነራል ኤቲክስ ኢዝ ዋት ኤቲክስ ምንለው ነገር ምንድነው? ኢትስ ዘ ክሪቲካል ኤግዛሚኔሽን ኤንድ ኢቫሉዌሽን ኦፍ ዋት ኢዝ ጉድ ኢቪል ራይት ሮንግ ኢን ሂውማን ኮንዳክት እንግዲህ በሰው ልጆች ባህሪ ላይ ምን ነገር ነው ጥሩ ምን ነገር ነው መጥፎ ትክክል ወይም ስህተት የምንለውን የሚያጠና ክሪቲካል ኤግዛም የሚያደርግ በጥልቀት የሚያገናዝብ ወይም የሚገመግም ከሆነ ኤቲክስ እንለዋለን ማለት ነው። እንዲህ ደግሞ ሁለተኛ ስፔሲፊክ ሴት ኦፍ ፕሪንሲፕል ነው ቫልዩ ስፔሲፊክ ሴት ኦፍ ፕሪንሲፕል ቫልዩ ኤንድ ጋይድላይንስ ፎር ፓርቲኩላር ግሩፕ ኦር ኦርጋናይዜሽን እንግዲህ ለአንድ የሆነ ግሩፕ የሆነ ሶሳይቲ ወይም የሆነ ኦርጋናይዜሽን ድርጅት የሆነ የሚወጣ ስፔሲፊክ የሆነ ሩል ነው ህግ ነው ፕሪንሲፕል ቫልዩ ደንቦች ናቸው ጋይድላይንስ መመሪያ ደንቦች ልክ እነዛ ናቸው ማለት ነው። ሶ ኤቲክስ ኢዝ ስተዲ ኦፍ ጉድነስ ራይት አክሽን ኤንድ ሞራል ሪስፖንሲቢሊቲ የስ ኤቲክስ እንግዲህ ስለ እነዚህ የሚያጠና ነው። ስለ ጉድነስ ጥሩነት ምንድነው ትክክለኛ ድርጊት ምንድነው ሞራል ሪስፖንሲቢሊቲ ምንለው ምንድነው እንዲሁ ደግሞ ኢት አስክስ what choice and we ought to pursue and what moral principles should govern our pursuit and choice ምንለው ነገር የሚያጠና ነው ማለት ነው ሲቪክ ኤዱኬሽን ምንለው። እንግዲህ ሞራሊቲ ደግሞ ምንድነው የሚለውን ነገር የምናይ ይሆናል በሚቀጥለው ቪዲዮ። ላይክ ሰብስክራይብ ሼር በማድረግ እንግዲህ ይህን ቻናል እንድታገዙ ብዙ ጊዜ ይጠይቀናል። ምክንያቱም ሁሌም በየቻናሉ ማናገረው ጀስት እንደዚህ ስናወራ ጊዜ እንፈጃለን በማለት ነው። ስለዚህ እናንተው ላይክ ሰብስክራይብ ሼር በማድረግ እኛን ማግዙን። እናንተም ቢሆን ለወደፊትም ለእናንተም እህት ወንድም ሊሆን ይችላል ወይም ለሀገሪቱም ሊሆን ይችላል ሊጠቅም ይችላል ይህ ቻናል። ኦኬ ሶ ፕሊዝ ላይክ ሰብስክራይብ ሼር ኤንድ ኮሜንት